ሰላም ብያለው ወደ ተመልካቾቼ ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ የኢኮኖሚክስ ሌክቸር ቪዲዮዎችን እንዲሁም ድንቅ መረጃዎችን እያቀበልኳችሁ እንደሆነ ይታወቃል። ዛሬም እንግዲህ ቻፕተር 2 ኢኮኖሜትሪክስ ቻፕተር 2 14ኛውን ክፍል ይዤ መጥቻለሁ። ዛሬ የምናወራው ስለ ስቱደንት ቲ ቴስት ነው ማለት ነው። ስለዚህ እዚህ ቻናል ላይ የሚለቀቁ የተለያዩ ሌክቸር ቪዲዮዎች የተመቻችሁ ከሆነ ላይክ ማድረግ እንዳትረሱ። ያየ ሰው እንዳለ ላይክ ያደረገው ከተመቸው ማለት ነው ጥሩ ነው። እንዲሁም ሼር ማድረጋችሁንም እንዳትረሱ። ያው የተለያዩ ዩኒቨርሲቲዎች ላይ ኮርስ እየወሰዱት እንደሆነ ይታወቃል። ስለዚህ ለጓደኞቻችሁ ሼር ብታደርጉላቸው እኔ ሰዓት ወስጄ የሰራሁት ነገር ብዙ ሰው እንዲጠቀምበት ይረዳልና ሼር ማድረግ እንዳትረሱ። እንዲሁም ደግሞ ሰብስክራይብ ሳታደርጉ እያያችሁ ያላችሁ ተማሪዎች ሰብስክራይብ ብታደርጉ ቻናሉን መደገፍ ትችላላችሁ። በተጨማሪም ደግሞ ለእናንተም የምሰራቸው አዳዲስ ቪዲዮዎች ቶሎ ይደርሷችኋል ማለት ነው። ስለዚህ ዛሬ የምናወራው ስለ ስቱደንት ቲ ቴስት ነው። ግን ከዛ በፊት ለምንድን ነው ስቱደንት ቲ ቴስት የተባለው የሚለውን ነገር ታሪኩን ብናይ የተሻለ ይመስለኛል። እንግዲህ ይሄ ስቱደንት ቲ ቴስት በመጀመሪያ ደረጃ ዲስከቨር የተደረገው በጎሴት ነው። ነገር ግን ጎሴት ቴስት አልተባለም። ምክንያቱም ይሄ ግለሰብ የሚሰራው በታዋቂ በሆነው በጂነስ የቢራ ፋብሪካ ውስጥ ነው። በዚህ ፋብሪካ ውስጥ ከሳምፕሊንግ ጋር የተያያዙ ስታቲስቲክሶችን ይሰራል እና ይሄን ቲ ቴስትን ከሰራ በኋላ ለማሳተም ሲፈልግ ስሙን እንዲጠቀም ካምፓኒው አልፈቀደለትም። ስለዚህ ግለሰቡ the probable error of a mean by student በሚል አርዕስ አሳትሞታል። ስለዚህ በዛ መንገድ ስለታተመ ነው ማለት ነው ስቱደንት ቲ ቴስት እያል የምንጠቀምበት። ከዚህ በፊት በነበረው ሌክቸር ቪዲዮ በ13ኛው ክፍል ማለት ነው ስለ ስታንዳርድ ኢረር ቴስት አይተን ነበረ። ያው ሁሉንም ሌክቸር ቪዲዮዎች ከዚህ ዲስክሪፕሽን ስር አስቀምጥላችኋለሁ። በተከታታይ ብታዩት የተሻለ ነው የሚሆነው ከመጀመሪያው ጀምሮ ሁሉም ፓርቶች ስላሉ ከቻፕተር 1 ጀምሮ። like the standard error test, this test is also important to test the significance of the parameters. to test the significance of the parameter እንግዲህ እዚህ ጋር ምን እያልን ነው ማለት ነው? ፓራሜትር የምንላቸው አልፋ እና ቤታ ናቸው። ያው ቻፕተር 2 ሲምፕል ሊኒየር ሪግሬሽን ስለሆነ እስካሁን ድረስ ከተከተላችሁኝ y is equal to alpha hat plus beta hat x plus the error ነው። ስለዚህ ፓራሜትር የምንላቸው አልፋ hat እና beta hat ነው ማለት ነው። like the standard error test, this test, what we call it a student test, is also important to test the significance of what? The parameter. Meaning the significance of alpha and significance of beta. Alpha is intercept parameter, beta is slope parameter ማለት ነው። we can derive the t value of the OL estimates by the following formula. እንግዲህ ለምሳሌ t values of beta ስንል ቤታ hat minus ቤታ over standard error of ቤታ ነው። ነገር ግን እዚህ ጋር ቤታ ምንላት hypothesized values of ቤታ ናት። ነል ሃይፖቴሲስ ላይ ያለችዋን ማለታችን ነው። በተመሳሳይ ለአልፋ t values of alpha hat minus alpha over standard error of alpha ነው። አሁን ሁለቱን ሃይፖቴሲሶች እናስቀምጥ። ነል ሃይፖቴሲስ አለን ቤታ is equal to 0። alternative ሃይፖቴሲስ አለን ቤታ different from 0። እዚህ ጋር ያስቀመጥናት ቤታ የነል ሃይፖቴሲስ ናት ማለት ነው። 0 ትሆናለች መጨረሻ ላይ። ፎርሙላችንም አጭር ይሆናል ማለትም ቤታ hat over standard error of ቤታ። ምክንያቱም ነል ሃይፖቴሲሳችን ላይ ቤታ is equal to 0 እያልን ስለሆነ ማለት ነው። በተመሳሳይ ለአልፋም ነል ሃይፖቴሲስ አለን አልፋ is equal to 0 and alternate hypothesis alpha different from 0። እዚህ ጋር አልፋ ያስቀመጥን ያለ ነው ነል ሃይፖቴሲስ ላይ ያለው ነው ማለትም አልፋ is equal to 0 የሚለው ነው። ስለዚህ ፎርሙላችን ለዚህም እንደዚሁ በጣም አጭር ይሆናል ማለትም አልፋ over standard error of alpha hat ማለት ነው። alpha hat over standard error of alpha hat። እንግዲህ ከዚህ በፊት ልዩነቱን አውርተናል። አልፋ ስንል ኤስቲሜትድ ነው። አልፋ ስንል ፖፑሌሽን ፓራሜትር ኢንተርሴፕት ነው። ቤታ ስንል ኤስቲሜትድ ስሎፕ ፓራሜትር ነው። ቤታ ስንል ፖፑሌሽን ፓራሜትር ኦፍ ስሎፕ ነው ማለት ነው። ሌላ ምን አለን እዚህ ጋር? ስታንዳርድ ኤረር አለን። ስታንዳርድ ኤረር ኢዝ ምን እንደሆነ ከዚህ በፊት በነበረው ሌክቸር ቪዲዮዎች ላይ በደንብ አይተናል። ለምሳሌ ስታንዳርድ ኤረር ኦፍ አልፋ ስንል ራዲካል ኦፍ ቫሪያንስ ኦፍ አልፋ ማለታችን ነው። ቫሪያንስ ኦፍ አልፋ ደግሞ ፎርሙላውን ታስታውሱት ከሆነ ሲግማ ስኩዌር ሰሜሽንስ ኦፍ ኤክስ ስኩዌር ኦቨር ኤን ታይምስ ስሞል ኤክስ ስኩዌር ነው ማለት ነው። በዚህ መንገድ ነው የምናመጣው። ይሄንን ራዲካሉ ስናስቀምጠው ነው ስታንዳርድ ኤረር ኦፍ አልፋ የምናገኘው። ለቤታም እንደዛው ነው ማለት ነው የምንሰራው። ስታንዳርድ ኤረር ኦፍ ቤታ hat is equal to radical of var of beta hat። እንደገና var of beta hat ደግሞ ማለት ሲግማ ስኩዌር ኦቨር ሰሜሽንስ ኦፍ ስሞል ኤክስ ስኩዌር ነው ማለት ነው። ሲግማ ስኩዌር ምን እንደሆነ ከዚህ በፊት በነበረው ሌክቸር ቪዲዮ አይተናል። ያው ለማስታወስ ያለው እነዚህ ሲግማ ስኩዌር is equal to ሰሜሽንስ ኦፍ ዘ ኤረር ስኩዌር
ኦቨር ኤን ማይነስ ኬ ነው። ኬ ነምበር ኦፍ ፓራሜትር ነው። እንደገና ሰሜሽንስ ኦፍ ዘ ኢረር ስኩዌር ምን እንደሆነ አይተናል። ሰሜሽንስ ኦፍ ዘ ኢረር ስኩዌር ኢዝ ኢኳል ቱ ሰሜሽንስ ኦፍ ስሞል አይ ስኩዌር ወይ ደግሞ ቶታል ሰም ኦፍ ስኩዌር ሰሜሽንስ ኦፍ ዋይ ሃት ስኩዌር ነው ማለት ነው። ሶ እዚህ ጋር የማናውቀው ምንም ቫሪያብል የለም ማለት ነው። ሶ ምናልባት እነዚህ ነገሮች ላይ ትንሽ ያልገባችሁ ነገር ካለ ከዚህ በፊት የለቀኳቸውን ሌክቸር ቪዲዮዎችን ማየት ያስፈልጋል። በምሳሌ በኤግዛምፕል እያንዳንዱ ነገር እየሰራን ስለመጣን ማለት ነው። ጉድ ሶ አሁን እንግዲህ ሁለት ሃይፖቴሲስ አለን። ነል ሃይፖቴሲስ እና ኦልተርኔቲቭ ሃይፖቴሲስ አለን። ሲምፕል ሊኒየር ሪግሬሽን ሞዴል ነው የሰራን ያለ ነው። ማለትም y is equal to alpha hat plus beta hat x plus the error ነው። By using the student test we want to check the statistical significance of alpha and beta። ስለዚህ ሁለት ሃይፖቴሲሶች አሉን፣ ነል ሃይፖቴሲስ እና ኦልተርኔቲቭ ሃይፖቴሲስ ለሁለቱም ቫሪያብሎች ነል ሃይፖቴሲስ እና ኦልተርኔቲቭ ሃይፖቴሲስ። ለምሳሌ ለአልፋ alpha is equal to 0 is the null hypothesis, alpha different from 0 is the alternative hypothesis. For beta again, beta is equal to 0 is the null hypothesis, beta different from 0 is alternative hypothesis. አሁን እዚህ ጋር ሌላ አንድ የምናየው ነገር ምንድነው? ዋን ቴል ቴስት እና ቱ ቴል ቴስት የሚባል ነገር አለ። ያንን ቼክ የምናደርገው በኦልተርኔቲቭ ሃይፖቴሲስ ነው። በኦልተርኔቲቭ ሃይፖቴሲስ ነው። በእነዚህ ነው። እዚህ ጋር እንደምታዩት ኦልተርኔቲቭ ሃይፖቴሲሳችን ላይ አልፋ ዲፈረንት ፍሮም 0 ቤታ ዲፈረንት ፍሮም 0 የሚላል። ዲፈረንት ፍሮም 0 ካልን it can be positive and it can be negative። ስለዚህ ምንድነው ማለት ነው? ቱ ቴል ቴስት ነው ማለት ነው። ቱ ቴል ቴስት ነው የሚሆነው ማለት ነው። ቱ ቴል ቴስት ይሆናል ማለት ነው። ምን ካልን ኦልተርኔቲቭ ሃይፖቴሲሳችን አልፋ ዲፈረንት ፍሮም 0 የሚል ከሆነ ወይ ደግሞ ቤታ ዲፈረንት ፍሮም 0 የሚል ከሆነ፣ ነገር ግን በተቃራኒ ቢሆን አልፋ ግሬተር ዛን 0 ቢሆን ኖሮ ፖዚቲቭ ብቻ ነው፣ ወይ ደግሞ አልፋ ሌስ ዛን 0 ቢል ኖሮ ኔጌቲቭ ብቻ ነው። ለቤታም እንደዛው ቤታ ግሬተር ዛን 0 ቢል ኦልተርኔቲቭን ማለታችን ነው። ኦልተርኔቲቭ ሃይፖቴሲስ ነው እያወራን ያለ ነው። ለኤች1 ነው እያወራን ያለ ነው። ወይ ደግሞ ቤታ ሌስ ዛን 0 ቢል በሁለቱም መንገድ ዋን ቴል ቴስት ይሆን ነበር፣ ወይ ኔጌቲቭ ወይ ፖዚቲቭ ይሆን ነበር። ግን ኦልተርኔቲቭ ሃይፖቴሲሳችን አልፋ ዲፈረንት ፍሮም 0 ወይ ደግሞ ቤታ ዲፈረንት ፍሮም 0 ካልን ዲፈረንት ፍሮም 0 ስንል ፖዚቲቭም ኔጌቲቭም ሊሆን ይችላል። ስለዚህ ቱ ቴል ቴስት ይሆናል ማለት ነው። ለዚህ ጋር ነው እዚህ ጋር ሲንስ we have two parameter and simple linear regression ማለትም አልፋ እና ቤታ ማለት ነው with intercept difference from 0 our degrees of freedom is n minus k። እዚህ ጋር n minus k degrees of freedom አለን እያለ ነው። degrees of freedom n sample size ነው፣ k ደግሞ numbers of parameter ነው። k sample size ነው፣ ሶሪ n sample size ነው። ስንት ሳምፕል ነው ስንት ኦብዘርቬሽን ያላችሁ የሚለውን የሚያሳየው n። k ደግሞ number of parameter ነው። so simple linear regression ላይ ሁለት ፓራሜትር አለን አልፋ እና ቤታ። so like the standard error test we formally test the hypothesis that is beta is equal to 0 against the alternate hypothesis beta different from 0. for the slope parameter ለኢንተርሴፕት ፓራሜትርም ተመሳሳይ ነው። alpha is equal to 0 and alpha different from 0 ለኢንተርሴፕት ማለት ነው። ስለዚህ different from 0 እስካለን ድረስ ደግሞ ቱ ቴል ቴስት ነው ማለት ነው። ኦልተርኔቲቭ ሃይፖቴሲሳችን different from 0 እስካለ ድረስ ቱ ቴል ቴስት ይሆናል ማለት ነው። so to undertake the above test we follow the following steps። የመጀመሪያው ስቴፕ t calculated value መስራት ነው። t ስታር የምንለው ሁልጊዜም t calculated or computed values of t ነው። ፎርሙላውም ቀላል ነው። ቤታ ሃት ኦቨር ስታንዳርድ ኤረር ኦፍ ቤታ ሃት ኦቨር ስታንዳርድ ኤረር ኦፍ ቤታ ሃት። ስለዚህ calculated values of t እናገኛለን ማለት ነው። calculated values of t እናገኛለን። ሁለተኛው choose the levels of significance ነው። choose the levels of significance እንግዲህ ኮመን የሆኑ levels of significanceዎች አሉ 5% እና 1%። ብዙ ጊዜ 5% እንጠቀማለን። ግን ምን ማለት ነው? the levels of significance is the probability of making wrong decision. the probability of making wrong decision, that is the probability of rejecting the hypothesis when it is actually true. ትክክል እያለ እኛ ግን ሪጀክት ካደረግን፣ ለምሳሌ null hypothesis beta is equal to 0 ይላል። ይሄ ሃይፖቴሲስ ትሩ ሆኖ እኛ ግን ሪጀክት ብናደርገው ይሄ ምን ይባላል ማለት ነው? ታይፕ 1 ኤረር ይባላል ማለት ነው። so it is compulsory in economic research to choose 5% or 1% levels of significance, and this means that in making our decision we allow or tolerate 5 times out of 100 to be wrong, that is reject the hypothesis when it is actually true. ስለዚህ 5% levels of significance መረጥን ማለት ከመቶ 5 wrong decision ሜክ ልናደርግ እንችላለን ማለት ነው። ለምሳሌ ሃይፖቴሲሱ ትሩ እያለ ሪጀክት ልናደርገው እንችላለን ማለት ነው። ስለዚህ ያንን ቶለሬት እናደርጋለን፣ 5% ቶለሬት እናደርጋለን፣ 95% ግን ትክክል እንሆናለን። ስለዚህ ያንን ነው የሚያሳየው ሌቭልስ ኦፍ ሲግኒፊካንስ። እንግዲህ ስለ ታይፕ ኦፍ ኤረር እዛ ጋር ቀደም አውርቼ ነበረ። ሃይፖቴሲሱ ትሩ እያለ እኛ ግን ሪጀክት ካደረግነው
ሪጀክት ካደረግነው ታይፕ 1 ኤረር ይባላል። ሃይፖቴሲሱ ፎልስ እያለ እኛ ግን አክሴፕት ካደረግነው ታይፕ 2 ኤረር ይባላል። እዚህ ጋር እንደምታዩት በምስሉ ላይ ምናልባት ይሄ ስታቲስቲክስ ላይ ተማራችሁት ነው ግን እንደ ሪቪዥንም ልቆጥሩ ይችላልላችሁ። you are pregnant እያለው ነው ማይሆን ነገር ነው you are pregnant እያለው ነው። ይሄ ታይፕ 1 ኤረር ነው ማለት ነው። እዚህ ጋር ደግሞ pregnant ሴት ናት ግን you are not pregnant የተባለች ነው። ይሄ ታይፕ 2 ኤረር ነው። ምናልባት እነዚህ ኢሜጆች በደንብ የማይገልጹ ከሆነ ደግሞ በዚህ በቴብል ክሮስ ታቡሌሽን ማየት እንችላለን። እዚህ ጋር የመጀመሪያ ኮለመን ላይ ሪጀክት ነል ሃይፖቴሲስ ፌል ቱ ሪጀክት ነል ሃይፖቴሲስ ይላል። ሪጀክት ነል ሃይፖቴሲስ ማለት ነል ሃይፖቴሲሱ ሪጀክት ማድረግ ነው። ፌል ቱ ሪጀክት ነል ሃይፖቴሲስ ማለት ደግሞ ነል ሃይፖቴሲሱን አክሴፕት ማድረግ ማለት ነው። ይሄኛው ኤች ኖትን ሪጀክት ማድረግ ነው። ይሄ ደግሞ ኤች ኖትን አክሴፕት ማድረግ ነው። ፌል ቱ ሪጀክት ማለት አክሴፕት ማድረግ ነው። እዚህ ጋር ምን አለን? ነል ሃይፖቴሲሱ ትሩ ነው። ነል ሃይፖቴሲሱ ትሩ ከሆነ አክሴፕት ነው ማድረግ ያለብን። ግን ነል ሃይፖቴሲሱ ትሩ ነው እኛ ሪጀክት ካደረግነው ምን ይሆናል ማለት ነው? ታይፕ 1 ኤረር ይሆናል ማለት ነው። ነል ሃይፖቴሲሱ ትሩ ሆኖ እያለ እኛ ግን ሪጀክት ካደረግነው ነል ሃይፖቴሲሱ ትሩ እያለ እኛ ግን ሪጀክት ካደረግነው ይሄ ታይፕ 1 ኤረር ይባላል ማለት ነው። ነል ሃይፖቴሲሱ ፎልስ እያለ እኛ ሪጀክት ካደረግነው ትክክል ነን። ፎልስ ነው ሪጀክት አደረግነው። ስለዚህ ትሩ ፖዚቲቭ ነው። በተቃራኒው ነል ሃይፖቴሲሱ ትሩ እያለ እኛ አክሴፕት ካደረግነው ትክክል ነው። ትሩ ነው ነል ሃይፖቴሲሱ እኛም አክሴፕት ካደረግነው ወይ ደግሞ ፌል ቱ ሪጀክት ከሆነ ምንም ችግር የለውም ማለት ነው። በተቃራኒው ግን ነል ሃይፖቴሲሱ ፎልስ ሆኖ ነል ሃይፖቴሲሱ ላይ የተቀመጠው ነገር ፎልስ ሆኖ እኛ ግን አክሴፕት ካደረግነው ታይፕ 2 ኤረር ነው። ታይፕ 1 ኤረር የምንለው ትሩ ሆኖ ሪጀክት ስናደርግ ነው። ትሩ ሆኖ ሪጀክት ስናደርግ ታይፕ 1 ኤረር ነው። ፎልስ ሆኖ ደግሞ አክሴፕት ስናደርግ ታይፕ 2 ኤረር ነው ማለት ነው። 5% የምንለው ይሄ ታይፕ 1 ኤረርን ኮሚት የምናደርግበት ሬት ነው ማለት ነው። ጉድ ሶስተኛው ቼክ ዌዘር there is one tail test or two tail test። ቅድም ለማስቀመጥ ሞክሬያለሁ። ነል ሃይፖቴሲሳችሁ ላይ ቤታ is equal to 0 ሆኖ ኦልተርናቲቭ ላይ ቤታ different from 0 ካለ እቺ different from 0 ፖዚቲቭም ኔጌቲቭም ስለምታሳይ two tail test ይሆናል ማለት ነው። two tail test ይሆናል። if the inequality sign in the alternative hypothesis is different then it implies that a two tail test and divides the chosen levels of significance by 2። ስለዚህ ለምሳሌ 5% መርጠን ከሆነ levels of significance ግን two tail test ስለሆነ different from 0 ስለሚል እቺን 5% እናካፍላታለን 0.05 divided by 2 እናደርጋለን ማለት ነው። ምክንያቱም በግራም በቀኝም ሊሆን ስለሚችል ዲቫይድ እናደርጋለን። ነገር ግን but if the inequality sign is either greater than or less than then it indicates one tail test። beta greater than 0 ወይ ደግሞ beta less than 0 ቢሆን ፖዚቲቭ ወይ ደግሞ ኔጌቲቭ ብቻ ነው የሚሆነው። ስለዚህ በአንድ ሳይድ ብቻ ነው የሚሆነው። ሌቭል ኦፍ ሲግኒፊካንሱንም ለሁለት አናካፍልም ማለት ነው በዛ ኬስ። ጉድ እንደ ኤግዛምፕል ምናልባት እንውሰድ። ነል ሃይፖቴሲስ ቤታ is equal to 0 ኦልተርኔቲቭ ሃይፖቴሲስ ቤታ different from 0 then it is two tail test። ለምን? ቤታ different from 0 ስለሚል ኔጌቲቭም ፖዚቲቭም ሊሆን ስለሚችል if the levels of significance is 5% we should divide it by 2 right? ለምን? ኔጌቲቭም ፖዚቲቭም ስላለን በግራም በቀኝም ስላለን ማለት ነው። two tail test ስለሆነ አራተኛው ስቴፕ obtain the critical value of t called t critical at what? at alpha over 2። እቺ አልፋ ግን levels of significance ናት። ቅድም 5% ወይ ደግሞ 1% ልናደርግ እንችላለን ያልነው ነው እንጂ ኢንተርሴፕት ማለታችን አይደለም። እዚህ ጋር ስሞል አልፋ ናት levels of significance በሚያዙልኝ። ይሄ ደግሞ ዲግሪስ ኦፍ ፍሪደም ነው n - k። n ሳምፕል ሳይዝ ነው። k ደግሞ ነምበር ኦፍ ፓራሜትር ነው። ሲምፕል ኢንቴግሬሽን ላይ ሁለት ፓራሜትር አለን አልፋ እና ቤታ። ስለዚህ ለዛ ነው 2 ያደረግነው። ይሄን ከየት ነው የምናነበው? ይሄንን ከቴብል ነው የምናነበው። ለምሳሌ ሳምፕል ሳይዛችን n 20 ቢሆን k ደግሞ ያው ሲምፕል ኢንቴግሬሽን ላይ 2 ነው። ስለዚህ n - k 20 ሲቀነስ 2 ይሆናል ማለት ነው 18 ነው ዲግሪስ ኦፍ ፍሪደም ማለት ነው። ኦልተርኔቲቭ ሃይፖቴሲስ ቤታ ዲፈረንት ፍሮም 0 ካለ ደግሞ two tail test ነው። ስለዚህ 5% ብንወስድ 0.05 ዲቫይድ ባይ 2 አድርገን 0.025 ይመጣል ማለት ነው። ስለዚህ 0.025 ላይ እና 18 ላይ ነው ማለት ነው ከቲ ቴብል የምናነበው። ከቴብል ላይ ነው የምናነበው። ቲ ክሪቲካል እናገኛለን። ቲ ክሪቲካል አንዳንዴ ቲ ታቡሌትድ ይባላል ከቴብል ላይ የምናገኘው ስለሆነ ማለት ነው። አምስተኛው ስቴፕ compare the computed values of t and the critical values of t። ቅድም ካልኩሌት የምናደርገው ቲ ያለ ብለናል። ቲ ስታር በምንድነው ካልኩሌት እንዴት ነው የምናደርገው? ለምሳሌ ለቤታ ከሆነ ቤታ ሃት ኦቨር ስታንዳርድ ኤረር ኦፍ ቤታ ሃት አድርገን እናገኛለን ቲ ካልኩሌትድ። ወይ ደግሞ ለአልፋ ከሆነ ደግሞ ለአልፋ ከሆነ
አልፋ ሃት ኦቨር ስታንዳርድ ኤረር ኦፍ አልፋ ሃት አድርገን እናገኛለን። ይሄ ካልኩሌት አድርገን የምናገኘው ቲ ቫልዩ ነው። ከዛ ደግሞ ታቡሌት አድርገን የምናገኘው ደግሞ አለ ከቴብል ላይ የምናነበው ቲ ክሪቲካል አልፋ ኦቨር 2 እና ኤን ማይነስ ኬ ላይ ከቴብል ላይ የምናነበው ማለት ነው። አሁን if t calculated is greater than t critical reject the null and accept the alternative። አሁን ላስታውሳችሁ null እና alternative ነሉ ምን ነበረ? ቤታ is equal to 0 ነበር። alternative ቤታ different from 0 ነው። so if t calculated greater than t critical reject the null accept the alternative። null reject እናደርጋለን alternative accept እናደርጋለን and the conclusion is going to be beta is statistically significant። ለምን accept ያደረግነው ቤታ different from 0 የሚለውን ነው። different from 0 ከሆነ ፖዚቲቭም ኔጌቲቭም ሊሆን ይችላል። ለምን ምን ማለት ነው? ኢንዲፔንደንት ቫሪያብላችን ላይ either ኔጌቲቭ ኦር ፖዚቲቭ ኢምፓክት አለው ማለት ነው። ይሄ ማለት ሲግኒፊካንት ነው ማለት ነው። በሁለተኛው ኬዝ ደግሞ if t calculated is less than t critical accept the null reject the alternative። በዚህኛው ኬዝ ደግሞ null አለን አሁንም ተመሳሳይ ነው ቤታ is equal to 0 alternative አለን ቤታ different from 0 if t calculated t star ማለት ነው t star ከቲ ታቡሌትድ ወይ ደግሞ ከቲ ክሪቲካል ካነሰ ወይ ደግሞ ቲ ክሪቲካል ከቲ ካልኩሌትድ ከበለጠ ማለት ነው በተቃራኒው we accept the null reject the alternative beta is equal to 0 ነው ይላል ነው beta is equal to 0 ነው ካልን ኢንዲፔንደንት ቫሪያብላችን ላይ ስታቲስቲካሊ ሲግኒፊካንት የሆነ ኢምፓክት የለውም ማለት ነው so beta is statistically insignificant እንላለን ማለት ነው እስኪ ይሄንን ኑሜሪካል ኤግዛምፕል እንይ እዚህ ጋር x መኖር አለበት ወይ ደግሞ y መኖር አለበት ያው ኮንሰምፕሽን as functions of income ስለሚሰጥ ማለት ነው so suppose that from the sample size of n is equal to 20 we estimate the following consumption function alpha አገኘን 100 beta አገኘን እነዚህ ኤስቲሜተር ናቸው 0.7 ከዛ ደግሞ እዚህ ጋር ስታንዳርድ ኤረር ሰጠን ስታንዳርድ ኤረር ኦፍ አልፋ 75.5 ስታንዳርድ ኤረር ኦፍ ቤታ 21 ሰጠን ማለት ነው ሶ ምንድነው እንድናደርግ የተፈለገው እንግዲህ ስታቲስቲካል ሲግኒፊካንት ቴስት እንድናደርግ ነው በምን በስቱደንት ቲ ቴስት ማለት ነው በስቱደንት ቲ ቴስት statistical significance test እንድናደርግ ነው so the value in the bracket are standard error test so እዚህ ጋር ብራኬት ውስጥ ያሉት standard error ናቸው 75 እና 0.1 ማለት ነው so the value in the bracket or parentheses are standard errors so in order to compute or in order to calculate the t value we have to divide the intercept and slope parameter with the respective standard errors ማለት ነው so the value in the bracket are standard error and we want to test the null hypothesis beta is equal to 0 against the alternate hypothesis beta different from 0 using the t test at 5% levels of significance ስለዚህ የመጀመሪያው ስቴፕ ምንድነው t calculated መስራት ነው ማለት ነው ይሄ ደግሞ beta over standard error of beta እንደሆነ እናውቃለን beta ስንት ነው በእኛ ኬዝ ያመጣ ነው ወደ ኋላ ተመልሰን ማየት እንችላለን አሁን 0.7 ነው የተሰጠን ስለዚህ 0.7 ስታንዳርድ ኤረሩስ ከስሩ በብራኬት የተቀመጠልን ነው ስታንዳርድ ኤረሩ ማለት ከጊቭኑ ስር በብራኬት የተቀመጠልን ነው ለቤታ 0.1 ስለዚህ ሁለቱ ሲካፈል 3.3 ይመጣል እዚህ ጋር እንደተቀመጠው ማለት ነው ሶ ይሄ ምንድነው ማለት ነው t calculated or computed values of t for beta ነው ማለት for beta ቀጣይ ምን ይሆናል since the alternative hypothesis is stated by inequality sign so እዚህ ጋር እንደተቀመጠው alternative hypothesis beta different from 0 ደግሞ ካለ two tail test ነው ማለት ነው two tail test ነው so since the alternative hypothesis h1 is stated by inequality sign it is two tail test and hence we divide alpha over 2 5% levels of significance ነው የሰጠን ቼክ እንድናደርግ የተጠየቅነው በ5% levels of significance ነው ስለዚህ 5% levels of significance ነው at same time ደግሞ two tail test ነው beta different from 0 ስለሆነ ስለዚህ ለሁለት እናካፍለዋለን ማለት ነው ለሁለት እናካፍለው ይሄ 0.025 ይመጣል ማለት ነው so to obtain the critical values of t at alpha over 2 0.05 divided by 2 ማለት ነው degrees of freedomአችን ደግሞ n - k ነው n የሰጠን ስንት ነው sample size እዚህ ጋር ሰጥቶናል ጥያቄው ላይ 20 ይላል k ስንት ነው ሁለት ነው አልፋ እና ቤታ ሁለት ፓራሜትር ብቻ ነው ያለው ስለዚህ 20 ሲቀነስ 2 አድርገን 18 ይመጣል ይሄ degrees of freedom ነው ማለት ስለዚህ ከቴብል ስናነብ level of significance for one tail 0.025 እንወስዳለን
ለሁለቱም ቴል 5% ነው ግን ሲካፈል ቱ ቴል ቴስት ስለሆነ ለዋን ቴል 0.05 እንወስዳለን ዲግሪስ ኦፍ ፍሪደም ደግሞ ሳምፕል ሳይዝ ማይነስ ነምበር ኦፍ ፓራሜትር ነው n - k 20 - 2 አድርገን 18 አግኝተናል ይሄንን ከየት እናነባለን ከቴብል እናነባለን ማለት ነው እስኪ መጀመሪያ ከቴብል አንብበን እንመለስ ሶ እዚህ ቴብል ላይ እንደምናየው የመጀመሪያው ኮለመን ላይ ዲግሪስ ኦፍ ፍሪደም አለን ስለዚህኛ ዲግሪስ ኦፍ ፍሪደም የመጣ ነው ስንት ነው 18 ነው የመጣ ነው ስለዚህ እዚህ ጋር ነን ማለት ነው ዲግሪስ ኦፍ ፍሪደም ሌቭል ኦፍ ሲግኒፊካንስ ደግሞ ለቱ ቴል 5% ነው ለዋን ቴል ደግሞ 0.025 ነው ስለዚህ እዚህ ጋር እንደምታዩት ይሄ ዋን ቴል ነው ይሄኛው ደግሞ ቱ ቴል ነው ለሁለቱ አጠቃላይ 5% ወሰድን ለአንዱ ቴል ደግሞ 0.025 ወሰድን ማለት ነው ሶ ይሄን ይዘን እስከ ዲግሪስ ኦፍ ፍሪደማችን ድረስ እንወርዳለን እስከ 18 ድረስ እንወርዳለን ማለት ነው እስከ 18 ድረስ እንወርዳለን እዚህ ድረስ ማለት ነው ሶ ወይ ደግሞ ይሄንን ይዘን ወደ ጎን እንመጣለን እስከ ሌቭልስ ኦፍ ሲግኒፊካንሳችን ላይ ለቱ ቴል 0.025 ለዋን ቴል ለቱ ቴል 0.05 ለዋን ቴል 0.025 ድረስ ማለት ነው ሶ የምናገኛት ቁጥር እቺ ናት 5% ሌቭልስ ኦፍ ሲግኒፊካንስ ወሰድን ቱ ቴል ቴስት ነው ሲካፈል ደግሞ ለሁለት 0.025 ይሆናል ስለዚህ ለዋን ቴል ለአንደኛው ፓርት 0.025 ለሚቀረው ሌላኛው ፓርት 0.025 ሁለቱ አንድ ላይ ሲደመሩ 0.05 ይሆናል ማለት ነው ሌቭል ኦፍ ሲግኒፊካንስ ዲግሪስ ኦፍ ፍሪደም ደግሞ 18 ነው ያገኘነው ቁጥር ስንት ነው 2.101 ነው ይሄ ምን ይባላል ማለት ነው ቲ ክሪቲካል ይባላል ማለት ነው ከቴብል ያነበብነው ወይ ደግሞ ቲ ታቡሌትድ 2.101 አሁን ቲ ካልኩሌትድ አለን ወደ ኋላ እንመለስ እዚህ ጋር ካልኩሌት አድርገን ያገኘነው ቲ አለ ቲ ካልኩሌትድ አለን which is equal to 3.3 ቲ ደግሞ ክሪቲካል አለን ከቴብል ያነበብነው አሁን ያየነው ማለት ነው 2.101 ስለዚህ የመጨረሻው ስቴፕ የሚሆነው ምንድነው ማለት ነው ሁለቱን ኮምፔር ማድረግ ነው since t calculated or ደግሞ t computed 3.3 and t critical is 2.101 and since t calculated or t computed is greater than t critical it implies that beta is statistically significant አንድ ጊዜ ምናልባት ሰብሰብ አድርገን ሪቫይዝ ማድረግ እንችላለን so given ሰጥቶናል እዚህ ጋር 100 plus 0.7 right 100 plus 0.71 so givenአችን እዚህ ጋር እንጻፈው ምናልባት ያልገባችሁ ልጆች ብቻ ካላችሁ ሪቫይዝ ለማድረግ ነው 100 plus 0.7 y 75.5 መሰለኝ እዚህ ጋር ሰጠን እዚህ ጋር ደግሞ 0.1 ሰጠን 0.1 if I'm not mistaken so እነዚህ ምድራቸው ማለት ነው ስታንዳርድ ኤረር ናቸው so ሃይፖቴሲስ አለን ነል ሃይፖቴሲሳችን ቤታ is equal to 0 ነው ኦልተርኔቲቭ ሃይፖቴሲሳችን ደግሞ ቤታ ዲፈረንት ፍሮም 0 ስለዚህ የመጀመሪያ ያደረግነው ምንድነው ማለት ነው ቲ ካልኩሌትድ መስራት ነው ለቤታ ምን አደረገን 0.7 ዲቫይድ ባይ 0.1 ምን አገኘን 3.3 ይሄ ቲ ካልኩሌትድ ነው ማለት ቲ ክሪቲካል ደግሞ ፈለግን የሰጠን ሌቭልስ ኦፍ ሲግኒፊካንስ 5% ነው ሌቭል ኦፍ ሲግኒፊካንሳችን ስሞል አልፋ ናት ኢንተርሴፕቱ ሳይሆን ስሞል አልፋ ናት ሌቭልስ ኦፍ ሲግኒፊካንስ ናት ሶ ቱ ቴል ቴስት ነው እዚህ ጋር ደግሞ ምክንያቱም ኦልተርኔቲቭ ሃይፖቴሲሱ ቤታ ዲፈረንት ፍሮም 0 ስለሚል ማለት ነው ስለዚህ እቺ ሌቭል ኦፍ ሲግኒፊካንስ ለሁለት እናካፍላለን ዲግሪስ ኦፍ ፍሪደም ደግሞ ማለት n - k ነው የሰጠን ጊቭኖች ደግሞ ነበሩ n ስንት ነው የሰጠን 20 ነው የሰጠን k ደግሞ 2 ነው አልፋ እና ቤታ ማለት ነው አልፋ እና ቤታ 2 ነው ስለዚህ ምን ያህል ማለት ነው ቲ ክሪቲካል is equal to አልፋ 5% ነው የሰጠን 0.05 ቱ ቴል ቴስት ነው ሲካፈል ለሁለት አደረግን n 20 ነው የሰጠን k ደግሞ 2 ነው ነምበር ኦፍ ፓራሜተርስ ስለሆነ ስለዚህ 0.025 አለን ሌቭልስ ኦፍ ሲግኒፊካንስ for one ቴል ማለት ነው ዲግሪስ ኦፍ ፍሪደም ደግሞ 18 አለን ማለት ሶ ከዚህ ጋር ያነበብነው ስንት ነው ከቴብል ላይ ሄደን አነበብን ይሄን ቁጥር እንደምታዩት እዚህ ጋር ከቴብል ላይ ያነበብን አሁን በቢጫ እየደገምኩበት ያለው ቦታ ማለት ነው 2.101 አገኘን ስለዚህ ቲ ክሪቲካል ስንት አገኘን 2.101 አገኘን ማለት ስለዚህ አሁን ሁለቱን ነው ኮምፔር የምናደርገው ቲ ካልኩሌትድ አገኘን መጀመሪያ or the computed values of t 3.3 ነበረ ከዛ ደግሞ the critical values of t critical 2.101 አገኘን ስለዚህ t calculated 3.3 ከቲ ታቡሌትድ ወይ ደግሞ ከቲ ክሪቲካል ይበልጣል እንደዛ ከሆነ ምንድነው የምናደርገው ነሉ ሪጀክት እናደርጋለን ኦልተርኔቲቭን አክሴፕት እናደርጋለን ኦልተርኔቲቭን አክሴፕት አደረግን ማለት
ቤታ ዲፈረንት ፍሮም 0 ነው ማለት ነው። ቤታ ዲፈረንት ፍሮም 0 ነው ማለት ፖዚቲቭ ሊሆን ይችላል ኔጌቲቭ ሊሆን ይችላል። ግን ኢንዲፔንደንት ቫሪያብላችን ዲፔንደንት ቫሪያብላችን ላይ ኢምፓክት አለው ማለት ነው። ሲግኒፊካንት ነው ስታቲስቲካሊ ሲግኒፊካንት ነው የሚለውን ያሳያል። ግልጽ የሆነላችሁ ይመስለኛል። ምንም አይነት ጥያቄ ካላችሁ ምንም እንዳፈሩ በኮሜንት ጻፉልኝ። ሊንኩን ለጓደኞቻችሁ ሼር ማድረግ እንዳትረሱ። ዋናው ዓላማችን እንግዲህ አሁን ከፊታችን ያለውን የኤግዚት ኤግዛም በጥሩ ውጤት እንድታልፉ ማገዝ ነው። ሌሎችንም ኮርሶችን ምሰራላችሁ ነው የሚሆነው። ጊዜዎችን አመቻቼ ማይክሮ ኢኮኖሚክስ ጀምሬያለሁኝ፣ እቀጥላለሁኝ። ማክሮ ኢኮኖሚክስ ጀምርላችኋለሁ። ማቴማቲካል ኢኮኖሚክስን ምሰራላችሁ ነው የሚሆነው። ሌሎችንም ኮርሶች ኤግዚት ኤግዛም ላይ ያሉትን አብዛኛዎቹን ከቨር ላደርግላችሁ ሞክራለሁ። ከእናንተ የሚጠበቀው ሊንኩን ለጓደኞቻችሁ ሼር ማድረግ፣ እናንተን ከጠቀማችሁ ሌሎች ሰዎች እንዲጠቀሙ ማገዝ ነው። እንግዲህ እነዚህ ሌክቸር ቪዲዮዎች ምናልባት እየጠቀማችሁ ከሆነ እነዚህን ቪዲዮዎች መታሰቢያነቱን የሰጠሁት ለእናቴ ለወይዘሮ ወይንሸት አበበና ለአባቴ ለአቶ ለገሰ ፈይሳ መሆኑን ለማሳወቅ እወዳለሁ። እነሱ ባያስተምሩኝ ኖሮ እኔ እናንተን ዛሬ ማገዝ አልችልም ነበርና ነው። ስለዚህ ቪዲዮዎቹ የተመቻችሁ ከሆነ ሼር ማድረግ፣ ሰብስክራይብ ማድረግ እንዳይረሳ። በጣም አመሰግናለሁ። ሰላም